ክብራትና ክብራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ጥር 30 ቀን 2010 ዓ.ም ተመረጥ ዕለተ ረቡዕ ነው። ፕሮግራሙን የምመራላችሁ እስከዳር ድረስ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠነን ከዚህ ከስቱዲዮአችን ሰላምታዬን አቀርባለሁ። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና ለአካባቢዋ ለሚገኙ ጎረቤት ሀገሮች በ53360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን አንድሮይድ አፕሊኬሽን በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ ወዳለሁ። ከዚህ ቀጥዬ የዕለቱን ዝግጅት ዝርዝር ላስተዋውቃችሁ። በመጀመሪያ የዕለቱን ዜናዎች እናቀርባለን። ዛሬ ሰፋ ያለውን ጊዜ የሚይዝ ዝግጅት ከመያድ አመራሮች ጋር ይኖረናል። ያም ሰዓቱን ጠብቆ ይቀርባል። አሁን ወደ ዕለቱ ዜናዎች እንሸጋገር። በመጀመሪያም ርዕሶቹ። ባለፈው ሳምንት መባቻ ላይ ቄሮ ህዝባዊ ተቃውሞውን ለማቀጣጠል መዘጋጀቱን ከገለጸ በኋላ ትላንት ማክሰኞ ረፋዱ ላይ የሥራ ማቆም አድማ እንደሚደረግ የአማራውና የደቡብ ተወላጅ ኢትዮጵያዊም አድማውን እንዲቀላቀሉ ጥሪ አቀረበ። በሰሜን ወሎ እየደረሰ ላለው የወያኔ ትግሪዎቹ ጥቃት ላይ ቆቦ እስረኞቿን በግድ ስታስፈታ፣ ወልዲያና መርሳ ላይ ግን በአመጽ ተሳትፋችኋል በሚል ሰዎች እየታሰሩ ነው። በዘመነ ወያኔ የመጀመሪያው ፕሬዝዳንትና የኦህዴድ መስራች ለነበሩት ነጋሶ ጊዳዳ ተሽከርካሪዎችን ጨምሮ ሌሎች ተጨማሪ ወጪዎችን ለመሸፈን ውሳኔ ማሳለፉ ተሰማ። ትላንት ማክሰኞ ጥር 28 ቀን 2010 ዓ.ም በሁሉም የመከላከያ መምሪያ ስር ያሉ የሰራዊት አባላት ከምክትል 10 አለቃ ጀምሮ የማዕረግ ሹመት ይሰጣል ተባለ። የሚሉት ናቸው የዛሬ የጥር 30 ቀን 2010 ዓ.ም ዜናዎቻችን። ደምስ በለጠ እንደሚከተለው ያቀርባቸዋል። አመሰግናለሁ እስከዳር። ባለፈው ሳምንት መባቻ ላይ ቄሮ ህዝባዊ ተቃውሞውን ለማቀጣጠል መዘጋጀቱን ከገለጸ በኋላ ትላንት ማክሰኞ ረፋዱ ላይ የሥራ ማቆም አድማ እንደሚደረግ የአማራውና የደቡብ ተወላጆች ኢትዮጵያውያንም አድማውን እንዲቀላቀሉ ጥሪ አቅርቧል። ቄሮዎች የተቃውሞውን መንስኤ ሲያስቀምጡ የወያኔ ትግሬዎችና በቀለ ገርባን ከእስር የማይፈቱ ከሆነ ከግንጪ፣ ከጀልዱ፣ ከጮቢ፣ ከጊንዶ፣ ከጉደር፣ ከባኮ፣ ከቡራዩ ቄሮዎች ጋር በመቀናጀት በመጪዎቹ 2 ሳምንታት ጊዜ ውስጥ ከፍተኛ ተቃውሞ ለማድረግ በዝግጅት ላይ መሆናቸውን በማሳወቅ ሁሉም ቄሮ ለተቃውሞ ራሱን እንዲያዘጋጅ ጥሪ አስተላልፈው ነበር። በዚህ ጥሪ መሰረትም ሁሉም ኦሮሞ በአንድነት እንዲነሳም አሳስበው ነበር። በቀለ ገርባን ማስፈታት የቄሮ ግዴታ ነው። በቀለ ገርባ ከወያኔ እስር ቤት ቶሎ ወጥቶ ሕክምና ሊያገኝ ይገባል። በዚህ ጊዜ ሁሉም ኦሮሞ አብሮ መቆም ይጠበቅበታል። ይህ ትግል እስከ ፍጻሜ አያቋርጥም። ለዚህም በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያለ ሁሉም በአንድነት ለመብቱ ይታገል። ከዚህ በኋላ ያለአንዳች ፍራቻ ነጻነታችንን ልንጎናጸፍ ይገባል በማለት ከኦሮሞ ቄሮዎች የተላለፈው መግለጫ ባለፈው ሳምንት መባቻ ላይ አስታውቆ ነበር። በዚህ ጥሪ መሰረትም የአድማው ቀን በቄሮ ተወስኖ አማራና ደቡብ ክልል የሚባሉት ለዚህ አድማ ጥሪ እንዲሳተፉበትና የመብት ጥያቄዎቻቸውን በጋራ ለማሰማት ጥሪ ተደርጎላቸዋል። ከየካቲት 6 ቀን 2010 ዓ.ም ጀምሮ እስከ የካቲት 9 ቀን 2010 ዓ.ም ድረስ ይቆያል በተባለው በዚህ የስራ ማቆም አድማ ላይ ሁሉም ስራ ማቆም አድማ እንዲካሄድ የኦሮሞ ቄሮዎች ዝግጅታቸውን ማጠናቀቃቸውም ተሰምቷል። አድማው ኦሮሚያ ክልል ከሚባለው ወጥቶ አማራና ደቡብና ከሌሎችም ጋር እንዲቀናጅ ይሆናልም ተብሏል። ይህ የቄሮ የስራ ማቆም አድማ የሚደረግበት አብይ ዓላማ በመላ አገሪቱ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲለቀቁ፣ ሁለተኛ በኦሮሞ እና አማራ ሕዝብ ላይ የሚፈጸመው ግድያ በአስቸኳይ እንዲቆም፣ ሶስተኛ በሕዝብ ላይ ግድያ የፈጸሙ ወንጀለኞች ለፈጸሙት ግድያ በሕግ እንዲጠየቁ የሚሉ ናቸው። በቄሮዎቹ አድማ ጥሪ መሰረት ስራ ማቆም አድማ የሚያደርጉት የመንግስትና የግል መስሪያ ቤቶች፣ ትራንስፖርት በተለይም ታክሲና ባጃጅ እንዲሁም ሌሎች ሲሆን የንግድ ስራ ሙሉ ለሙሉ እንዲዘጋም ይሆናል ተብሏል። ይህ አድማም ስራ ላይ መዋሉን የየአካባቢው ቄሮዎች ይቆጣጠራሉም ተብሏል።
እስከዛው ድረስ መላው የኦሮሞ ቄሮዎች በተለመደው መገናኛ መስመር እየተገናኙ ይቆያሉ ብሏል የደረሰን ዜና። በመጨረሻም በእነዚህ የአድማ ቀናት ችግር እንዳይፈጠር ህዝቡ ምግብና ለማገዶ የሚያስፈልጉትን ቁሶች ላይ ሁሉ ቅድመ ዝግጅት ማድረግ እንደሚገባ የአድማ ጥሪው ማሳሰቡን ነው የመረጃ ምንጮቻችን የገለጹልን። በሰሜን ወሎ እየደረሰ ላለው የወያኔ ትግሬዎች ጥቃት ላይ ቆቦ እስረኞቿን በግድ ስታስፈታ፣ ወልዲያ እና መርሳ ላይ ግን በአመጽ ተሳስተዋል በሚል ሰዎች እየታሰሩ መሆኑ ነው የተሰማው። በራያ አካባቢ የታሰሩ ሰዎችን የራያ ህዝብ በግዴታ አስፈትቷል እንደደረሰን ዜና። በቆቦ ከተማ የከተማዋ ከንቲባ የነበረው ንጉሱ ዝናቡ፣ የመዘጋጃ ቤት ሹም የነበሩትን ኡስማን ይመርና ዳንኤል አባቴ የተባሉ ሰዎችን፣ የገቢዎች ዋና ሹም ታዲዮስ የተባለ ግለሰብ አገዛዙ ስራችሁን አልሰራችሁም በሚል ከስራ እንዳባረራቸው ተሰምቷል። የቆቦ ህዝብም ሌሎች መሪዎች እንደሚሾሙለት ያገዛዙ ባለስልጣናት ቢገልጹለትም ህዝቡ በአንድ ድምጽ ከዚህ በኋላ እኛ የመረጥነው ካልሆነ ማንም ሊያስተዳድርም አይችልም ማለቱም ታውቋል። በልማት ስም በግልና በድርጅት ስም ከገበሬው ተወስዶ የነበሩ ቦታዎች እና በተቃውሞ ሁለት ጥቃት የደረሰባቸው የእርሻ ድርጅቶች ቦታ ለገበሬው ተመላሽ እንዲሆን ህዝቡ ጠይቋል። የስርዓቱ ሹሞችም በዚህ ጥያቄ ላይ እያንገራገሩ የነበረ ቢሆንም በህዝቡ ጥያቄ መሰረት ለጊዜው እጅ ሰጥተዋል ብሎናል የቆቦ ዘጋቢያችን። መዘናጋት አይታሰብም እባብ ለመደ ተብሎ በኪሳ ያዝም ያለው ዘጋቢ ወያኔ የሚቅለሰለሰውና እሺ የሚለው ለተለመደው ለጊዜና አድብቶ ለመናከስ መሆኑን ህዝቡ ነቅቶበታል። ይህም በስብሰባው ላይ ተነግሯቸዋል ብሎናል። መርሳ ከተማ ላይ ቁጥራቸው እርግጠኛ መሆን ባልችልም በመቶዎች የሚቆጠሩ ሰዎችን አፍና ወያኔ አስራለች። የታሰሩትንም ወደ ጃሪ ሐይቅ አካባቢ የትግሬ ወታደሮች ወስደዋቸዋል ተብሏል። ወልዲያም በተመሳሳይ መልኩ በመቶዎች የሚቆጠሩ ጀግኖችን ወያኔ ትግሬ አስራ ሐራና ጃሪ እንዳደረሰቻቸው የደረሱኝ መረጃዎች ያመለክታሉ ብሎናል ዘጋቢያችን። መርሳና ወልዲያ እንደ ቆቦና ራያ ሳይሆን ወያኔና የብአዴን ተላላኪ የዞንና የክልል ባንዳዎች ህዝቡን በስብሰባ ይዘውት ነው የሚውሉት። መርሳና ወልዲያን ወያኔ የቆቦን ያህል የፈራቻቸው አትመስልም። የእስረኞች ይፈቱ ጥያቄ ቆቦ ላይ በህዝብ አስገዳጅነት የተፈጸመ ሲሆን፣ መርሳና ወልዲያ ግን እንኳን ልትፈታ በየቀኑ እያፈነችና እያሰረች እንደሆነ ተገልጿል ብሏል ዘጋቢያችን። እስረኞች ሳይፈቱና ሳናረጋግጥ ለስብሰባ ለአንድም ደቂቃ ቢሆን መቀመጥ ተገቢ አይደለም ብሎ የወልዲያና የመርሳ ህዝብ ስብሰባ ላለመቀመጥ አድሟል። መርሳና ወልዲያ ላይ የአካባቢው ተወላጅ የሆኑ የትግሬ ተላላኪ ባንዳዎች ህዝብ ማስጠንቀቂያና መልእክት እንዲደርሳቸው በማድረጉ ሙሉ በሙሉ የተላላኪነት ተግባራቸውን ያቆሙ ሲሆን፣ አንዳንዶች ግን አሁንም እንዳልተሻሻሉና የባንዳነትና የትግሬ ተላላኪነታቸውን እንደቀጠሉበት እየተነገረ ነው። በተለይ የብአዴን ባንዳዎች ሰሞኑን በወልዲያ ህዝባዊ እምቢተኝነት ያንተ እጅ አለበት፣ በግሮሰሪ ውስጥ የምትከፍተው ሙዚቃ የነፍጠኛና የጎንደር ነው፣ ስለዚህ የወልዲያን ወጣት አንተ ነህ የምታነሳሳው ብለው ወደ ማጎሪያቸው ወስደው ያሰሩት የዘቤ ጉዳይ ሰዎችን አስቆጥቷል። እንደ ዘጋቢያችን መረጃ የወልዲያ ህዝብም ይህንን ቆራጥ አማራ ለማስፈታት እንቅልፍ አጥቶ እየተረባረበ ይገኛል ብሎናል። ህዝብ እያቀረባቸው ያሉ ዋና ዋና ጥያቄዎች የታሰሩት ይፈቱ፣ ፍትህ በግፍ ለተገደሉ ወገኖቻችን በአስቸኳይ፣ ከእንግዲህ የሚያስተዳድረን ራሳችንን የምንሾመው ሰው ነው፣ ከእንግዲህ የወያኔ ቅምጥ ባንዳ አንቀበልም፣ ሀገራችንን መልሱልን የሚሉ ሲሆኑ፣ የህወሀት አሽከሮች በበኩላቸው እነዚህ ከተመለሱ በኋላ ሌሎችን ችግሮች በየደረጃው እንፈታለን እያሉ እያላግጡ ነው ብሎናል ዘጋቢያችን። በዘመነ ወያኔ የመጀመሪያው ፕሬዝደንትና የኦህዴድ መስራች ለነበሩት ነጋሶ ጊዳዳ ኦህዴድ የተባለው ድርጅት ተሽከርካሪን ጨምሮ ሌሎች ተጨማሪ ወጪዎችን ለመሸፈን ውሳኔ ማሳለፉ ተሰማ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት የሚባለው ድርጅት ለቀድሞ ድርጅቱ መስራችና በወያኔዎቹ ዘመን የመጀመሪያው የኢትዮጵያ ፕሬዝደንት ሆነው ለነበሩት ዶክተር ነጋሶ ጊዳዳ ተሽከርካሪን ጨምሮ ሌሎች ተጨማሪ ወጪዎችን ለመሸፈን ነው ውሳኔውን ያስተላልፈው። የኦህዴድ ማዕከላዊ ኮሚቴ ለቀድሞ የኢትዮጵያ ፕሬዝደንት ነጋሶ ጊዳዳ መኪና እንዲገዛላቸውና የሕክምና ወጫቸው በሀገር ውስጥም ሆነ ከሀገር ውጭ እንዲሸፈንላቸው ውሳኔ አስተላልፏል የሚሉት መረጃዎቻችን፣ በኦቦ ለማ መገርሳ ለሚመራው የዛሬው ኦህዴድ መሪዎች አድናቆት እየተቸራቸው ይገኛል ተብሏል። ነጋሶ ጊዳዳ
የወያኔ ትግሮቹ አገዛዝ ወደ ስልጣን ከመጣ በኋላ የመጀመሪያው ፕሬዝዳንት ሆነው ሰርተዋል። ከያደ ክፍፍል በኋላ ስርዓቱንና መለዘናውን በድፍረት ተናግረው ይወጡም ሰው ናቸው። በያደ ክስብሰባ ላይ እኔ ያደ የሚባል ድርጅት አካሄዱ ስላልተስማማኝና ላለፉት 10 አመታት ስለተታለልኩ በዚህ ጉዳይ ህሊና ያስላልፈቀደ ከዛሬ ጀምሮ ከያደግ ስራ አስፈጻሚም ሆነ ምክር ቤት ወጥቻለሁ ማለት ራሳቸው ፈቃድ ሰኔ 15 ቀን 1993 ዓ.ም ተመረጠ ያደግ የሚባለውን የመለስና የትግሬዎቹን መጫዋቻ ድርጅት ቀድመው የተረዱ ሰው ነበሩ። ከአትላንት ሰኞ ጥር 28 ቀን 2010 ዓ.ም ተመረጠ ጀምሮ በሁሉም የመከላከያ መምሪያ ስር ያሉ የሰራዊት አባላት ከመክትል 10 አለቃ ጀምሮ የማዕረግ ሹመት ይሰጣል ተባለ። የወያኔ ትግሬ አገዛዝ በቅርቡ 63 ጀነራሎችን ከሾመ በኋላ ይህ ሁሉ ጀነራል አግሪቱ ምን ያድርግላታል የፖለቲካ ማላገጫ ከመሆን በላይ ያሉ የውጭ ታዛቢዎች እንኳን እየተቹ ባለበት በአሁን ወቅት እዚያው አገር ቤት ያሉ ተንታኞች ደግሞ ወትሮውንም ወታደራዊ ሹመት እንዲሁ ለፖለቲካ ጉዳይ ሲባል በትግሬዎቹ አገዛዝ የሚርከፈከብ ጠበል እንጂ እውነተኛ ሹመት አይደለም ይላሉ። የወያኔዎቹ አገዛዝ ባለፈው ሳምንትም የጀመረው ድርጊት በመከላከያ ሰራዊት ውስጥ ከማጉረምረም ያለፈ ችግር እንዳለ ያሳያል የሚሉት አስተያየት ሰጪዎች በተለይ ደግሞ በቅርቡ ከላይ ያሉት ብቻ እየተሽዋሽዋሙ እኛ ተረሳን ያሉ ወታደሮች በተላኩበት ቦታ ሁሉ ህዝብን የመግደል ተልእኮ መጠን ካለፈው ሰኞ ጀምሮ ሹመት እየተሰጣቸው እንደሆነ ታውቋል ያሉት መረጃዎቻችን በአጼው ዘመን ወታደሩ ሲያስቸግር ደሞዝ ተጨምሮለት ማዕረግ ታድሎትም ቢሆን አጼውን ከውድቀት አለመታደጉን ያወሱት መረጃዎች የህዋት ማገዛዝ ይህን ውስጣዊና ውጫዊ ማዕበል በማዕረግ ገድቦ ሊያስቀረው አይችልም ሲሉም ገልጸዋል። መረጃዎች እንደሚሉት ማዕረግና ደሞዝ መከላከያ ውስጥ ያለውን ዘረኝነትም ሆነ አድሏዊነት አያጠፋውም። ሌላው ቆርቶ ሁሉንም ወታደር ጀነራል ብታደርገው የመጣውን ህዝባዊ የለውጥ ጉዞ የማስቆም አቅሙ እንብዛም ነው ሲሉ እየተደመጡ ያሉ በርካቶች ናቸው። የተከበራችሁ አድማጮቻችን የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናውን ያቀርብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።